የመምህራንና የመማሪያ ቁሳቁስ ባለመሟላቱ መቸገራቸውን በጓንጓ ወረዳ የኢማሊ ሁለተኛ ደረጃ ተማሪዎች ተናገሩ። ካሳው መንጌ። በክልሉ በ2011 ዓመተ ምህረት በአዲስ ከተከፈቱ ሁለተኛ ደረጃ ትምህርት ቤቶች ውስጥ የኢማሊ ሁለተኛ ደረጃ ትምህርት ቤት አንዱ ነው። ትምህርት ቤቱ በህብረተሰቡና በመንግስት ድጋፍ ተገንብቶ ለ2011 ዓመተ ምህረት የትምህርት ዘመን ክፍት ቢሆንም የመምህራንና የተለያዩ የመማሪያ ቁሳቁሶች አለመሟላቱ ትምህርታቸውን ለመከታተል እንደተቸገሩ ተማሪዎች ተናግረዋል። ወይ መምህር የለ፣ ወንበር የለ፣ መጽሐፍ የለ፣ ዝም ብሎ ተጓላን ያለ ነው። እስካሁን ባልጀመረ ብዙ ተጎድተናል። ሌላ ትምህርት ቤት ግን በጣም ቀጥለው እስካሁን እየጀመሩ ነው። በርቀት ምክንያት የሚፈጠረውን የማቋረጥ ችግር ለመቅረፍ የተገነባው ትምህርት ቤት በታቀደለት ጊዜ የመምህራን ቅጥር አለመካሄዱና ቁሳቁስ ባለመሟላታቸው የመማር ማስተማር ሂደቱን እንዳጓተተውና ለተማሪዎችም ጊዜው እየሄደባቸው መሆኑን ወላጆች ተናግረዋል። ትምህርት ቤቱን መከራ አይተን ገበሬው ሌት ቀን ሰርቶ ይህንን አሟልተን ስናበቃ እሱ መምህር ለመመደብ ከየትም አሰባስቦ መመደብ ሲገባው ትምህርት ሚኒስቴር ጋር ተነጋግሮ እስካሁን ልጆቻችን እየተንጓለሉ አሁን ጥቅምት ነው ወራቱ። የአማራ ብዙሃን መገናኛ ድርጅት የጋዜጠኞች ቡድንም በቦታው በመገኘት ለማየት እንደቻል ነው የመምህራንና የመጽሐፍ ችግር መኖሩና ተማሪዎች ያለ መምህር እንዳሉ ለመረዳት ችለናል። የወረዳው ትምህርት ጽህፈት ቤት ኃላፊ አቶ አይተነው የሻለን በበኩላቸው ችግሩ መኖሩን ገልጸው የመምህራን ቅጥር ለመፈጸምና ችግሩን ለማቃለል እየሰራን ነው ብለዋል። ሁለቱ መምህራን መጀመር አለብን ብለን ያሰብነው ያን ያክል የተጀመረን ማለት አይቻልም። የመጽሐፍ እጥረትም ገጥሞናል። እዚህ ጋር ያለውን ክልሉን ቢያግዘን እንላለን። አሁን ለማስቀጠል ነው እኛ ጥረት እያደረግን ያለ ነው። የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ተፈራ ፈይሳ በበኩላቸው የመጽሐፍ እጥረት በተወሰነ መንገድ መኖሩን ገልጸው የስርጭት መዛባት ችግር ነበር፣ ከመምህራን ጋር ተያይዞ ወረዳዎች የሚፈልጉትን ያክል ስለማያሳውቁ በወረዳው ችግር የተፈጠረ ነው ብለዋል። ክረምት እንደ አንድ አቅጣጫ ያስቀመጥ ነው በስርጭት መዛባት ምክንያት ኤክሰስ የሆኑትን መጽሐፍ ግብአት፣ ሌሎችም መጽሐፍ ብቻ አይደለም የማሰራጨትና እንደገና ሪዲስትሪቢቲም እንደገና ስርጭቱን የመስራት ስራ እንዲሰሩ ነበረ። መጽሐፍም የተወሰነ ችግር አለው፣ ልክ ነው። መምህራን ቢሮ የመደበውን በቀጥታ መድበዋል፣ ግን በራሳቸው ፍላጎት ያላሳወቁትን ቅጥር ለማውጣት ፈጽሞ መሞክሮ ነበር። በቅጥር ላይ በተፈጸመ ቅሬታ ስለታገደ ነው የቅጥር ፕሮግራሙ ስላልሆነ እንትን ያሉት። ያም ቢሆን በዚህ በኢማሊ ላይ የተደረገው የዝግጅት መጓደል ትክክል ነው ብለን አንወስድም እኛ። ትክክል አይደለም። ይህ ዘገባ እስከተጠናቀረበት ድረስ ያለውን ሁኔታ አስመልክቶ የወረዳው ትምህርት ጽህፈት ቤት ኃላፊ አቶ አይተነው የሻለም በቀጥታ የስልክ መስመራችን ተገኝተው ማብራሪያ ሰጥተዋል። ስድስት መምህራንን ቅጥር ፈጽመን ያው ዞኑ ምልኮልን ማስገባት ስራ አስገብተናል። አሁን ነው ኦልሬዲ ባለው መምህር ትምህርት እየሰጡ ያሉበት ሁኔታ ነው ያለው። አሁን በክልል ደረጃም አሉ የሚባሉት እንግሊዝኛ፣ አማርኛና ስፖርት መምህራን ናቸው። ሌሎቹ በክልል ደረጃ የለም ነው የሚል ዞኑ። አሁን እናንተ የመጣችሁት ጊዜ ጀምሮ ስምንት መምህር ጠይቀን ነበረ። ዞኑን በራሱ ጠየቅነው ውስጥ አብዛኛው በክልል ደረጃ የሌለ ስለሆነ ተፈናቃዮችን ነው መቅጠር ያለብን ብሎ ክልሉ ባወረደው መምህር መሰረት እኛ ትልቅ ያው አየር ላይ አምስት ቀን ይውላል ነው የሚሉ እነሱ አየር ላይ አምስት ቀን ውሎ ከዛ በኋላ ነው ቅጥር የሚፈጸመው ነው የሚሉኝ። በአዲስ ቅጥር በዛ ጋር ሂደት ላይ ያለው ካልሆነ በስተቀር አሁን ኦልሬዲ ባለው መምህር አስጀምረናል ብዬ ነው። አሁን ኦልሬዲ መጽሐፎችን በየቦታው እየሰበሰብን ነው። እስካሁን የተቋረጠውን ትምህርት ያው በማካካሻ ነው እንጂ የምናሟላው ሲሆን ተቋሙን ሙሉ ፈረቃ ልናደርግ ነው ያሰብነው። አንድ ብቻ ስለሆነ ሌላም ክፍል ስለሌለው ሙሉ ፈረቃ አድርገን ውሎውን ተማሪዎች የሚማሩበትን ሁኔታ አመቻችተን በሙሉ ፈረቃ ከበር ማድረግ አለብን። የመርሱ መመሪያ በጣም ስራችን በቢሮክራሲ እያሰረን ያለ የመርሱ መመሪያ ነው። ከመመሪያ አኳያ የሚያስቸግሩ ነገሮች አሉ። ትን መመሪያዎች ደግሞ ዲስከስ እያደረገ ክልሉ እየፈታልን ቢሄድ ለትምህርት ጥራቱ በተለይ አሪፍ ነው ብዬ ነው የማስበው።